የፌዴራል ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ ጠቅላይ አቃቤ ሕግ ባለፉት 100 ቀናት ውስጥ የህብረተሰቡን ጥያቄ ለመመለስና የህግ የበላይነትን ለማረጋገጥ ብሎም ሀገራችን የጀመረችው ለውጥ እንዳይቀለበስ ለማድረግ እየሰሩ መሆናቸውን ተናግረዋል። ጠቅላይ አቃቤ ሕጉ አክለውም በሚቀጥሉት 100 ቀናት የህግ የበላይነትን ለማረጋገጥ የሚሻሻሉ ህጎችን ለማሻሻልና የታራሚዎችን ሰብአዊ መብት የማክበር ሂደቱ በአግባቡ እንዲከናወን እንደሚሰሩ ገልጸው በቅርቡ ከሙስናና ከሰብአዊ መብት ጥሰት ጋር የተያያዙ ጉዳዮች በአፋጣኝ ውሳኔ እንዲያገኙ እንሰራለን ብለዋል። የመጀመሪያው ከሰኔ 16ቱ የቦምብ ጥቃት ጋር በዚህ በወንጀል አድራጊነት በተሳተፉ ሰዎች ላይ ምርመራውን ስራ ማጠናቀቅ፣ ሌላው በቡራዩ ከተማና በአካባቢ የተፈጸመ ወንጀል የተጠረጠሩ ግለሰቦች ምርመራውን አጠናቀን ክስ የመስረት ብለን እንደ አንድ ስራ የያዝንበት ሁኔታ አለ። ሌላው ከሰብአዊ መብት ጥሰት ጋር በተያያዙ የተጣሩ የምርመራ መዝገቦች አሉ። በተለይ ደግሞ በጸጥታና በደህንነት አካላት የተፈጸሙትን ምርመራ መዝገቦችን ጨርሰን ክስ መስረት አለብን ብለን እንደ እቅድ የያዝንበት ሁኔታ አለ። የተደራጀ ሙስናና ሌብነት ላይ የተጀመረውን የምርመራ በማጠናቀቅ እሱንም ክስ የመስረትና በተቻለ መጠን በአጭር ጊዜ ውስጥ ውሳኔ እንዲያገኝ ብለን እንደ እቅድ የያዝንበት ሁኔታ ነው ያለው። ቋሚ ኮሚቴው እቅዱን ካዳመጠ በኋላ የሰብአዊ መብት ጥሰት የፈጠሩ ግለሰቦች እንዲጠየቁ በማድረግ በኩል የተሰራው ስራ ውስንነት ያለው መሆኑን ጠቅሶ በሰብአዊ መብት አያያዝ ሳቢያ ጉዳት የደረሰባቸው ዜጎች ካሳ ሊያገኙ የሚችሉበት አሰራር መዘርጋት እንዳለበት ጠቁሟል። የፍትህ ስርዓቱን ውጤታማ ለማድረግ ዳኞች፣ አቃቢ ህጎች፣ ፖሊሶች፣ ማረሚያ ቤት እንደ የደህንነት አካሉም ጭምር ሶዚ አካባቢ ያሉ ነገሮችን በደንብ ቢፈተሽ ጥሩ ይሆናል የሚል ነገር አለኝ። ጠቅላይ አቃቤ ህጉም በበኩላቸው ቋሚ ኮሚቴው እንዲካተቱ ያነሷቸውን ጉዳዮች ታሳቢ አድርገው እንደሚሰሩ አስረድተው የህገ ወጥ ጦር መሳሪያ ዝውውርን ለማስቀረትና በድርጊቱ የሚሳተፉ አካላትን በቁጥጥር ስር ለማዋል እንደሚሰሩ ተናግረዋል።